በኢትዮጵያ የሚገኘው የፈረንሳይ ኤምባሲ የተደበቁ ሰአሊያንን ና የጥበብ ስራቸውን በሀገር ውስጥና በውጭ በማስተዋወቅ ረገድ ከፍተኛ ሚና ተጫውታለች ያላትን ኪውሬተር መስከረም አሰግድን እንዲሁም በባህሉ ዝዋዜ የሀገሩን ባህል ከሀገር ውስጥ አልፎ በመላው አለም ለማስተዋወቅ ብዙ ሰርቷል ያለውን ተወዛዋዥ መላኩ በላይን በኤምባሲው ቅጥር ጊቢ በተደረገ ዝግጅት ሽልማት አበርክቶላቸዋል በፈረንሳይ ኤምባሲ አማካኝነት ለነዚህ ሁለት ባለሙያዎች የተሰጠው ሽልማት ኦርደር ኦፍ አርትስ ኤን ሌተር የሚባል ሲሆን ሽልማቱ እንደ አውሮፓውያን ዘመን አጣጠር በ1957 ዓ ም የተቋቋመና ባህልንና ሀገርን የሚያስተዋውቁ የፈጠራ ስራዎችን የሰሩና ስራዎቻቸው ላቅ ያለ ደረጃን ያስመዘገቡ ባለሙያዎች የሚሸለሙበት እውቅናን የሚያገኙበት የሽልማት አይነት መሆኑን አምባሳደሯ ገልጸዋል ዛሬ ነው። ሁለት አስመስጋኝ ስራ የሰሩ ኢትዮጵያውያን የጥበብ ሰዎችን ነው የሽልማቱ ስም ኦርደር ኦፍ አርት ን ሌተርስ የሚል ሲሆን በፈረንሳይ ሀገር በ1957 የተጀመረ የሽልማት አይነት ነው ሽልማቱ በስነ ጽሁፍ በሙዚቃ በስዕል በዳንስ ና በመሳሰሉ የጥበብ ዘርፎች ላይ ድንቅ ስራን የሰሩ ና ባህልን በስራዎቻቸው ያስተዋወቁ የጥበብ ሰዎች የሚያገኙት ማድረግ ነው የዛሬ ተሸላሚዎች ሀገራቸውን በስራቸው ከማስተዋወቃቸው ባለፈ በሁለቱ ሀገራት መካከልም ጠንካራ ግንኙነት መፍጠር የቻሉ መሆናቸው ለሽልማት አብቅቷቸዋል በእለቱ ሽልማት የተበረከተላት ኪውሬተር መስከረም አሰግድ እነ አውሮፓውያን ዘመን አጣጠር ከ202 ዓ ም ጀምሮ ቀደም ሲል የተማረችውን የአንትሮፖሎጂ ትምህርት በመተው ና ለስሜቷና ለፍላጎቷ ቅርብ በሆነው የኪውሬተር ስራ ላይ በመሰማራት በመስራት ላይ ትገኛለች መስከረም በአዲስ አበባ ና በመከተም በርካታ አርቲስቶችና ስራቸውን የማውጣትና የማሳየት እድል እንዲያገኙ የውጭ ሰአሊያንና የጥበብ ባለሙያዎችም ወደ ሀገር ውስጥ መጥተው ስራዎቻቸውን እንዲያሳዩ እድል መክፈቷ በእለቱ ተጠቅሷል ለመሆኑ ኪውሬተር ማለት ምን ማለት ነው ስል ጥያቄም ላት ነበር ኪሬት ማለት የተሰራው ስራ ማቀነባበር ና አቀነባብሮ በሌላ መልክ በሌላ ስነ ጥበብ እንደገና መልሶ ለህዝብ ማቅረብ ማለት ነው ያለ ሽያጭ አይደለም ለእይታ የሚቀርቡ ነገሮችን ማድረግ ማለት ነው ብዙ ነገሮችን ያጠቃልላል የአርቱን ዲፕሎማሲ መስራትም ነው አንዱ በተጨማሪ ደግሞ ለአለም ማስተዋወቅ ነው መጽሐፍ ብዙ የሚጻፉ ነገሮች አሉ ኪሬተር ሲኮን ማለት ነው እና ብዙ ከዚህ ጋር የተያዙ የተለያዩ ረድፎች አሉት ሞያ ነው የእለቱ ሌላው ተሸላሚ የባህል ውዝዋዜ አቅራቢና ኬሮግራፈር መላኩ በላይ ከምንም ተነስቶ ከራስ አልፎ ለሌሎች መትረፍ እንደሚቻል ያሳየ ወጣት ሲሆን በሙያውም የሀገራችንን የባህል ውዝዋዜና የአዝማሪዎችን ስራ በመዲናችን በሚገኘው በፈንድቃ የባህል ምሽት ቤቱ እንዲሁም በተለያዩ የአለማችን ክፍሎች በመዘዋወር ባቀረባቸው ስራዎቹ ይታወቃል ሽልማቱ ያው ደስ ይላል አገርሽን ወክለሽ ያ መቶ ሚሊየን ህዝብ ወክለሽ ነው ይሄ ከአለም መቶ ሰው ተመርጦ ነው ይሄን ሽልማት ያለ ስራ አይገኝም ና ይሄን ስራ ደግሞ ይሄ ህዝብ የፈጠረው ባህል ነው እሱን ይሄ ከባህል ጋር ከሌላው ቋንቋ ጋር አግባብቼ በስራ ያም ነው ይሄን ሲሰጡኝ እኔ ለሌላው ደስታ ምክንያት ሰውን ደስ ይለኛል በጣም ደስታ የኔ ሳይሆን የ እስከዛሬ ድረስ አብሮኝ እዚህ ቦታ ድረስ ከዳስ ድረስ አብሮኝ ነበርት ሁሉ የሚሆን ሽልማት ነው ለኢትዮጵያም ም ትልቅ ሽልማት ነው ስለዚህ እኔ ማየው በሰፊው ነው ስለዚህ በጣም ደስ ብሎኛል ይህን መሰል ሽልማቶች ለባለሙያዎቹ ከሚሰጡት የመበረታታት ስሜት ባለፈ በዘርፉ መስራት ለሚፈልጉ ጀማሪ ባለሙያዎች ስራቸውን እንዲያሳድጉ ተስፋ ሰጪ እንደሚሆንም ይታመናል በጣም ጠቀሜታ አለሁ አንደኛ ነገር እዚህ የሚሰራውን ትልልቅ በጣም የሚገርሙ የጥበብ ስራዎችን ሰፋ ባለመልኩ ለአለም የምናስተዋውቅበትም መንገድ ነው ሌላውንም አለም ደግሞ ወደ ኢትዮጵያ የምናመጣበት መንገድ ነው ስለዚህ ይሄ ትልቅ ጠቀሜታ አለው ብያ ምናለሁ እንደዚህ አይነት ሽልማቶችን የሚያመጡት ብዬ ተስፋም የማደርገው ማምንበት ተደብቀው ያሉ ስራዎች አሉ እና እውቅና አልተሰጣቸውም በትክክል ህጉ ላይ ወረቀቱ ላይ አሉ ግን እንደዚህ አይነት የምንለፋውን ስራዎች ታይተው ችግሮቻችን እንዲቀረፉልን እነዚህ ነገሮች እውቅና ይሰጧቸዋል የሚመለከታቸው ሰው ትኩረት እንዲስብ ያደርጋል እና ይሄ ሽልማት ያንን ተስፋ ይሰጣል ብዬ አስባለሁ